የፖሊ ጂሲኤል የተሰኘው የቻይና ኩባንያ ላለፉት ጥቂት ዓመታት በተለያዩ የሀገሪቱ ከባቢዎች ላይ በድፍድፍ ጋዝና ናቹራል ጋዝና ድፍድፍ ነዳጅ የፍለጋ ስራ ሲያከናውን ቆይቷል። ከጥቂት ሳምንታት በፊት የፖሊ ጂሲኤል ውጤት በተለይም የናቹራል ጋዝን በሚመለከት አመርቂ ውጤት በመገኘቱ እና ከምስራቅ ኢትዮጵያ የሚወጣው ነዳጅ በቀጥታ በሚዘረጋው የፓይፕላይን ወደ ጅቡቲ ሄዶ ለኤክስፖርት እንዲቀርብ በእኛ በኩል ዝግጅት ጨርሰን ጅቡቲ በነበረን ቆይታ አንዱ ከጅቡቲ መንግስት ጋር ያደረግነው ድርድር እና የተግባባንበት ፓይፕ ዝርጋታው በሁለት አመት ጊዜ ውስጥ እንዲጠናቀቅና ለኤክስፖርት የተፈጥሮ ጋዝ ማቅረብ እንድንችል ነው። በመጀመሪያው አመት ብቻ ከአንድ ቢሊዮን ዶላር በላይ የውጭ ምንዛሪ ሊያስገኝ እንደሚችል ይገመታል። አሁን የተገኘውና ፓይፕላይኑ እንዲዘረጋ የተወሰነው የጋዝ ክምችት አጠቃላይ ካለን የጋዝ ክምችት በጣም ጥቂቱ ነው። እዚህ ላይ የተሳካ ስራ ከሰራን ከዛ የተሻለ ፖቴንሻል በዛም አከባቢ ሌሎች አከባቢም እንዳሉ ማረጋገጥ ተችሏል። ከዚያው ተጨማሪ አሁን በነገው ለት የመጀመሪያው የሙከራ ስራ የሚከናወነው ድፍድፍ ነዳጅን የሚመለከት ነው። በኢትዮጵያ ለመጀመሪያ ጊዜ የድፍድፍ ነዳጅ የሙከራ እና ውጤቱን የምናይበት ቀን ነገ ነው የሚሆነው። እስካሁን ባለው የቅድመ ጥናት ሙከራዎች ከፍተኛ ፖቴንሻል መኖሩ ተረጋግጧል። ነገ ግን ቁፋሮ ወጥቶ በይፋ የሚታይበት ቀን ስለሆነ ረጅም ጊዜ ይሄንን ሲጠብቁ ሲያስቡ ሲሰሩ ለነበሩ ሰዎች ከፍተኛ ደስታ የሚያስገኝለት ነው። ይሁንና የምስራቅ ኢትዮጵያ በተለይም የኢትዮ ሶማሌ ቀጠና ላለፉት ጥቂት አመታት በግጭት በደህንነት የሚታወቅ ስለነበረ በስፍራው የተገኘው ድፍድፍ ነዳጅ በቅርቡ በሶማሊ ያደረግነው ጉብኝት ዋና አላማ ነዳጁ ሲወጣ ወደነሱ መሄድበት ወደኛ የሚመጣበትና ቀጠናው እንደከዚህ ቀደሙ በህገወጥ የመሳሪያ ዝውውር ሳይሆን በህጋዊ የነዳጅ እና የጋዝ ዝውውር የተሳሰረ እንዲሆን በመካከላችን የተሟላ ኢኮኖሚክ ኢንተግሬሽን በመፍጠር ከግጭት ከጦርነት ከግድያ ወጥተን በሰላም በጋራ ማደግ የሚያስችሉ የተፈጥሮ ሀብቶቻችንን ለመጠቀም ስምምነት መድረሱን ይታወሳል። የነገው የሙከራ ስራ የዚያ ስምምነት ዜና ማብሰሪያ ይሆናል ማለት ነው። በድፍድፍ ነዳጅም ይሁን በተፈጥሮ ጋዝ ኢትዮጵያ ከምስራቅ ቀጠናው በተጨማሪ በተለያዩ ቦታዎች ከፍተኛ ፖቴንሻል እንዳላት እስካሁን ያሉ የምርምር ውጤቶች ያሳያሉ። ኢትዮጵያ ውስጥ የነዳጅ ክምችት፣ የጋዝ ክምችት፣ የወርቅ ክምችት፣ የፖታሽ ክምችት፣ ሌሎችም የተፈጥሮ ማዕድናት ክምችቶች አሉ። እነዚህን የተፈጥሮ ሀብቶች አውጥተን ለመጠቀም እና ሀገራችንን ለማሳደግ እንቅፋት ሆኖ የቆየው በውስጣችን የነበረው ሰላም፣ በውስጣችን የነበረው አንድነትና የትኩረት አቅጣጫ ነው። አሁን እየተፈጠረ ያለው ሰላም፣ እየተፈጠረ ያለው አንድነት ህዝቡን ካስተሳሰረ ሙሉ ጊዜያችን ጉልበታችን መዞር ያለበት የተፈጥሮና ሰው ሰራሽ ሀብቶቻችንን በማቀናጀት እየታዩ ያሉ ችግሮችን መቅረፍ ነው። በኢትዮጵያ ኢኮኖሚ ውስጥ አንዱ አንገብጋቢ ጉዳይ የሀብት ክፍፍል ጉዳይ ነው። የሀብት ክፍፍልን ለማስተካከል እንደዚህ አይነት በአንድ ጊዜ ትልቅ ካፒታል ወደ ጂዲፒያችን ወደ አጠቃላይ ሀብታችን የሚያስገባ የተፈጥሮ ሀብት ሲገኝ ክፍተት እያዩ ለመሙላት ያግዛል። ሁለተኛው ችግር የውጭ ምንዛሪ ክፍተት ነው። ነገ የምንጀምረው
መስከረም የምንዘረጋውም የናቹራል ጋዝ ፓይፕላይን ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ እናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል ኢምፖርት ሰብስቲዩት ስለሚያደርጉ ለዚያም እናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል ማለት ነው። ሶስተኛው ችግር ስራ አጥነት ነው። ኢትዮጵያ ውስጥ የተስፋፋውን ስራ አጥነት ወጣቱን ስራ ሲዘን ችግሮቻችን ለመቅረፍ በርካታ ፕሮጀክቶች ያስፈልጉናል። ፓይፕላይን መዘርጋት፣ የነዳጅ ቁፋሮ፣ አዳዲስ የግንባታ ስራዎች፣ የፋብሪካ ግንባታዎች፣ አዳዲስ ኢንቨስትመንት መሳብና በርከት ያሉ የስራ መስኮች መፍጠር ያስፈልጋል። በሰለጠነው ዓለም ከፍተኛ የስራ አጥ ቁጥር በሚኖርበት ጊዜ ያላቸው መንገድ ጭምር የመጠገን እና አዳዲስ መንገዶች የመስራት ፕሮጀክት በመያዝ ካፒታል ኢንጀክት እያደረጉ ስራ አጥን ስራ የማስያዝ የተለመደ አሰራር አለ። በእኛ ሁኔታ የተከማቸ ሀብት ለዛ የምናውለው ባለመኖሩ አዳዲስ ኢንቨስተሮች እንዲገቡና የተፈጥሮ ሀብቶቻችንም ወደ ልማት ገብተው ስራ አጥነት እንዲቀንስ መረባረብ ያስፈልጋል። ያን ስናደርግ የተማረው ወጣት፣ ጉልበት ያለው ወጣት የራሱን ህይወት ለማሻሻል እንዲሁም የሀገር እድገት ለማረጋገጥና የተሟላ ዘላቂ እድገት በሀገራችን በቀጠናው ለማምጣት ትልቅ መሰረት ሆኖ ያገለግላል። ይሁንና በተደጋጋሚ ስንናገር እንደነበረው ለኛ ለኢትዮጵያውያን የሀብት ሁሉ መሰረት ነዳጅ አይደለም። የሀብት ሁሉ መሰረት የተፈጥሮ ሀብት ተገኝቶ እሱን በመቀራመት እና በመከፋፈል የተመሰረተ የእድገት አቅጣጫ የምንከተል ሀገር አይደለንም። ለኛ ዋነኛ ሀብታችን ህዝባችን ነው። ለኛ ዋነኛ ሀብታችን ሴትና ወንድ ዜጎቻችን ናቸው። እነዚህ ዜጎቻችን እንዴት ስራ ያገኛሉ? እንዴት ህይወታቸው ይሻሻላል? አጠቃላይ ሀብታችንስ እንዴት ማደግ ይችላል ስንል እንደ አንድ የማደጊያ ግብአት የምንወስደው የተፈጥሮ ሀብታችን ይሆናል። በሌሎች አፍሪካ ሀገሮች እንደታየው ሁሉ ጊዜያችን፣ ጉልበታችን፣ እውቀታችን፣ ሀብታችን ነዳጅ ለመፈለግ፣ ለማውጣት፣ ለመሸጥና ለመቀራመት ከሆነ ድምሩ ኪሳራ ነው። እዚሁ ጎረቤት አካባቢ ነዳጅ ያወጡ ሀገራት እንኳን ሽጠው መጠቀም ነዳጁም እያለ ፓይፕላይኑ ተዘርግቶ እያለ የራሳቸውን አመታዊ ፍጆታ መሸፈን አቅቷቸው ፓይፕላይኑ እያረጀና ተጨማሪ ጥገና፣ ተጨማሪ ወጪ የሚፈልግ ሆኗል። በአፍሪካ ያለው አንዱ ችግር የስግብግብ ውሻ ባህሪ ነው። ስግብግብ ውሻ ስጋ ካገኘና ጉማጅ ስጋ ከነከሰ በኋላ በአቅራቢያው ያለ ኩሬ ውሃ ለመጠጣት ሲሄድ ከውስጡ የራሱ ምስል ስጋ የያዘ ውሻ ውሃ ውስጥ ሲያይ ሌላ ውሻ ሊቀማኝ መጣ ብሎ ሲጮህ በአፉ ያለው ስጋ እንደጣለና ስጋውን ፍለጋ ደግሞ ውሃ ውስጥ ሲገባ እንደ ሞተ ውሻ ታሪክ ማለት ነው። ነዳጅ ተገኘ ብለን ተስገብግበን የምንባላና የምንጠፋፋ ከሆነ ነዳጁ ባይገኝ ይመረጣል። ነዳጅ መገኘቱ ለአጠቃላይ እድገት ግብአት ይሆናል ብለን በአግባብ በጥንቃቄ መርተን አጠቃላይ እድገቱን የሚያፋጥን አድርገን መጠቀም ከቻልን ደግሞ ስራ አጥነት ይቀንሳል፣ የውጭ ምንዛሬ እንድናገኝ ያስደርጋል፣ አዳዲስ ሀብት እንድናመነጭ ያደርጋል፣ ሌሎች ቀጠና ያሉንም ሀብቶች እያወጣን እንድንጠቀም ያስችላል። ስለሆነም ነዳጅ ተገኘ ተብሎ ተስገብግቦ ወደ ግጭት፣ ወደ ችግር የሚያስገባ ሳይሆን ነዳጅም፣ ወርቅም፣ ፖታሽም ሌሎችም ማናቃቸው በርካታ የተፈጥሮ ሀብቶች ያላት አገር በመሆኗ እውቀት እያደገ ህዝብ እየተደመረ እየተባበረ ሲሄድ እነዚህን ሀብቶች እያወጣን በተፈጥሮ ሀብቷ የበለጸገች ከሁሉ በላይ እጅግ የበለጸገ ጭንቅላት ያላት
ያላቸው ህዝቦች ሀገር ኢትዮጵያን እንድናሳድግ ሊያግዘን ይችላል። እንደዚያ ስግብግብ ውሻ የነከስነውን ስጋ ይዘን ወደ ኩሬው ከሄድን በኋላ እንዳንቀማ በሚል ፍራቻ ጩኸት የምናሰማ ከሆነ የምንጮህ ባፋችን ነው። ስጋው ደግሞ የተያዘው በጥርሳችን ስለሆነ በጩኸትና በመንከስ መካከል ባለው ልዩነት የያዝነው ሊጠፋ ይችላል፣ ሊወድቅ ይችላል። ይሄ ነዳጅ መገኘት የምንጠብቀው ብዙ የማያስደምመን ግን ደግሞ የሚያስፈልገን ነዳጅ ባለመኖሩ የኢትዮጵያ እድገት አይቆምም። ነዳጅ በመገኘቱ በአግባቡ አመራር መስጠት ካልቻል ከጥቅሙ ጉዳቱ ሊያመዝን ይችላል። ኢትዮጵያውያን እንዲገነዘቡ የሚያስፈልገው የጀመርነው የፍቅር የይቅርታና የሰላም ጉዞ እስከቀጠለ ድረስ ኢትዮጵያን ብልጽግናዋን ማረጋገጥ፣ እድገቷን ማረጋገጥ፣ ሰላሟን ማረጋገጥ ከራሷ ተርፋ ሌሎች ወንድምና እህት ሀገሮች የምታግዝ ሀገር ማድረግ ይቻላል። ይህ የሚቻለው ግን በስግብግብ አቲቲዩድ ሳይሆን፣ በስግብግብ አመለካከት ሳይሆን ማንኛውም ሀብት ለፍተን ሰርተን ካመጣ ነው በተደመረ ጉልበትና እውቀት አገር ሊቀይር ይችላል የሚል እሳቤ ሲታከልበት ነው። የጀመርነው የግብርና ስራ መስተጓጎል የለበትም። የጀመርነው የአግሮ ኢንዱስትሪ ስራ መስተጓጎል የለበትም። የጀመርነው ኢንዱስትሪ ማስፋት መስተጓጎል የለበትም። በከተማ የጀመርናቸው አዳዲስ የማሳደግና የማሻሻል ስራዎች መቆም የለባቸውም። ሁለንተናዊ እድገት ማረጋገጥ አለብን። ለዚህ ደግሞ ጥሩ ትምህርት ሱዳን ናት። ሱዳን ነዳጅ ሲገኝ በከፍተኛ ደረጃ ለግብርና የሚሰጠው ትኩረትና የሀብት ፍሰት በመቀነሱ ነዳጁ በተለያየ ምክንያት ሲቋረጥ ግብርናውም ነዳጁም የቆመበትና ችግር የገቡበት ሁኔታ ይታያል። ነዳጅ አገኘን ማለት በግብርና የምናገኘውን ሀብት ይተካል ማለት አይደለም። ነዳጅ አገኘን ማለት በአግሮ ኢንዱስትሪ የምናገኘውንና ግብርናን እንደ ግብዓት ተጠቅመን የምናመርታቸውን በተለይ ለምግብ የሚውሉ ምርቶች ይተካል ማለት አይደለም። ይሄ አንዱ አንዱን ሳይተካ ሁሉም መሸከም የሚችል ህዝብ ያለን፣ ሁሉም ተፈጥሮ ሀብት ያለን መሆኑ ታውቆ በቂ ትኩረት በየዘርፉ ለሁሉም በመስጠት እድገቱን የተሟላ ማድረግ ይጠበቅብናል። ፖሊ ሲጂኤል ባለፉት ዓመታት ጥረት አድርጎ በፋይናንስ የገጠመውን ጥረት ከቻይና መንግስት ጋር በመደራደር ለማገዝ ሙከራ ተደርጓል። የቻይና መንግስትም ይህንን ፕሮጀክት ለማገዝ በገባው ቃል መሰረት ኩባንያው እየታገዘ ይገኛል። ወደፊትም ኩባንያው የሚገጥመውን ችግሮች ከቻይና መንግስትና ኤግዚም ባንክ በመነጋገር በእኛ በኩል ድጋፍ የሚደረግ ይሆናል። በከባቢ ያሉ የማህበረሰብ ክፍሎች ኩባንያው በቀጥታም በተዘዋዋሪም አካባቢውን በመቀየር አስተዋጽኦ ስለሚያደርግ ተባባሪ አጋዥ መሆን ይጠበቅብናል። የጸጥታ ተቋማት እንደዚህ አይነት ነገር ተጀመረ ሲባል ይህን ነገር ለማስቆም ለማጓተት የሚደረግ ሙከራ እንዳይኖር በቂ ጥበቃ መደረግ ይኖርበታል። የሁላችንም ፍላጎት የሁላችንም መሻት ነዳጅ መገኘቱ ብቻ ሳይሆን ነዳጁ አጠቃላይ ልማታችን የሚያረጋግጥ፣ ስራ አጥነት የሚቀንስ፣ የውጭ ምንዛሪ ችግራችን የሚቀንስ፣ ሰላማችን የማያደፈርስ፣ ፍቅርና ይቅርታችን የሚያሻግር መሆን መቻል አለበት። ይህ እንዲሆን ሁላችንም በትብብር መንፈስ እንደምንሰራ ይጠበቃል። አዲስ ግኝት በመሆኑ ይህን ሲጠብቁ ለነበሩ ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁ። ከዚያ በተጨማሪ ኩባንያው ላደረገው ጥረት ላመሰግን እፈልጋለሁ። በሚቀጥሉት ጥቂት ዓመታት ኢትዮጵያ ውስጥ አዳዲስ ሀብቶች እየተገኙ የእድገት ጉዟችን እንደሚቀላጠፍ ሙሉ እምነት አለኝ። በተለመደው የትብብር መንፈስ በጋራ እንድንረባረብ አደራ ላለው አመሰግናለሁ። I already explained the result and the expectation of the people of Ethiopia to support and to help you on any issue you're looking for from the area, from the region, from the federal government. From our side, as usual, we'll try to support you from the government of China and Exim Bank. But what we expect from you is delivery. We don't need media.